ወንድምዬ አንተን ያለማየት ሸክሙን እንዴት ልቻለው ይላል። በዝዋይ እስር ቤት በራፍ ላይ በስምንት ፖሊሶች በጭካኔ የተደበደበው ታሪኩ ደሳለኝ በፌስቡክ ታሪኩ የሦስት ዓመት ጽኑ እስር ተፈርዶበት ዝዋይ እስር ቤት የተቆለፈበት የጋዜጠኛ ተመስገን ደሳለኝ ወንድም ነው። ትናንት አርብ ከቀኑ አምስት ሰዓት ከአዲስ አበባ ወደ ዝዋይ ለእስረኛ ወንድሙ ስንቅ ቋጥሮ ይደርሳል። ስንቄን አስፈትሼ እንደ ጨረስኩ ማዕረጉ መቶ አለቃ የሆነ ፖሊስ ለምን መጣ ሲል ጠየቀኝ። ወንድሜ እዚህ ታስሮብኛል፣ እሱን ለመጠየቅ ነው አልኩኝ ይላል ታሪኩ በፌስቡክ። የመቶ አለቃውም ፈርጠም ብሎ ቀጥ ብለው ውጣ አለኝ። እሺ እኔ ባልገባ እባካችሁ ስንቁን እንኳ አስገቡልኝ አልኳቸው ይላል ታሪኩም። ከቶም አላዳመጡትም። ተስፋ ቆርጦ ሊወጣ ሲል መቶ አለቃው በሬዲዮ እያወራ እንዲቆም ምልክት ሰጠው። ቆመ። ፈጥኖም ያዙት አላቸው ለበታቾቹ። ወዲያው ወደ ስምንት የሚደርሱ ፖሊሶች ከበቡት። መቶ አለቃውም የተመስገን ታናሽ ወንድም ነህ ብሎ ይጠይቀዋል። አዎ ይላል ታሪኩም። ከሱ እናንብብላችሁ። አዎ ከማለቴ ጆሬ በጥፊ ጮኸ። ከዛም አንደኛው በከስክስ ጫማ ሌላኛው በሰደፍ መቱኝ። ደም በደሞኜ መሬት እስከወድቅ ድረስ ቀጠቀጡኝ። ከዛም ወደቅኩ። ከነደሜ አነሱኝ። የያዝኩትን ብርና መጽሐፍ ነጠቁኝ። ለወንድምዬ ከአዲስ አበባ ቋጥሬ የሄድኩለትን ስንቄን ዓይኔ እያየ መሬት ላይ ዘረገፉብኝ። እየገፈታተሩ አስወጡኝ። እስር ቤት ፊት ለፊት አቧራ ላይ ተቀመጥኩ። ወንድሜን የእናቴን ልጅ በዐይኔ ርቀት ያህል ቁጭ ብዬ እንኳ ልጠይቀው ባለመቻሌ አለቀስኩ። ወንድሜን ሳላይ ተመለስኩ። ታሜ፣ ለእኔ አንተን አለማየት የማይቻል ሸክም ነው። ይህንንስ እንዴት ልንገርህ ወንድምዬ ብሏል በፌስቡክ ላይ። ይህንን ድርጊት የፈጸሙት ፖሊሶች የቀረበባቸው ክስ ይኑር አይኑር አለምነህ ዋሴ ዜና የሚያውቀው ነገር የለም ለጊዜውም። ነገር ግን በሬዲዮ ኮሚኒኬሽን አማካኝነት ይህን ሰው ለመምታት ትዕዛዝ ተሰጥቶታል ወይ? ያ መቶ አለቃ ከሆነስ ትዕዛዙን የሰጠውና እሱ የፈለገውን ሰው እንደፈለገ የማስደብደብ መብትና ሕግ በእጁ የጨበጠ ሰው ማን ነው? መቶ አለቃው ለምን ያን ድርጊት ለመውሰድ ፈለገ? ትዕዛዙን ከማን ተቀበለ? ከዛስ በኋላ በሱ ትዕዛዝ ድብደባውን የፈጸሙት ስምንት ፖሊሶች ላይስ ምን አይነት የሥነ ሥርዓት እርምጃ ተወሰደ ይሆን? ይህን በተመለከተ የሚደርሰን ዜና ካለ ይዤላችሁ እቀርባለሁ። ወንድምዬ፣ እኔ አንተን አለማየት የማይቻል ሸክም ነው። ይህንንስ እንዴት ልንገርህ ወንድምዬ ብሏል ታሪኩ።